ይስጥልን ውድ የኢትዮሳው አንድሮይድ ቤተሰቦች እንዴት ናችሁ? አሁን እንግዲህ ፓርት 2 ይዤላችሁ መጥቻለሁ። ስልካችን ላይ ያሉ ሴቲንጎችን አሳያችኋለሁ ማለት ነው። የዛኛውን መጀመሪያ ፓርት 1 አሳይቻችኋለሁ ማለት ነው። እሱ እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ ፓርት 2 አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር ከመጀመሪያችን በፊት ቴሌግራም ቻናሌ ነው ኢትዮሳው አንድሮይድ ልክ በዚህ አይነት ስለሚከፍትላችሁ ማለት ነው። እዚህ ጋር የዩቲዩብ ላይ የለቀኳቸው ቪዲዮዎች እዚህ ጋር ሊንካቸው አለ ማለት ነው። ከዚህ ጋር ማየት ትችላላችሁ ማለት ነው። ዩቲዩብ ላይ ገብታችሁ ባይደርሳችሁ እንኳን ከዚህ ላይ ማግኘት ትችላላችሁ ማለት ነው። ሌላው እንግዲህ እዚህ ጋር ምንድነው ማሳያችሁ ነገር ጽሁፍ አሉ ማለት ነው። እዚህ ጋር ከተለያዩ የቴሌግራም ቻናሎች ሼር ያደረኳቸው አሁን እዚህ ጋር ለምሳሌ ቴሌግራም ስትጠቀሙ ብር ይበላችሁ ይሆናል። ከሱን እንዴት አድርጋችሁ መቀነስ እንደምትችሉ ማለት ነው እንዳይበላችሁ ማድረግ ትችላላችሁ ማለት ነው። ከዚህ ጋር ይሄን አሳይ በኢንተርኔት ስትጠቀሙ ብራችሁ እንዴት መቆጠብ እንደምትችሉ እዚህ ጋር አለ ማለት ነው ጽሁፉ። እዚህ ጋር ሌላ ደግሞ ሳምሰንግ ስልክ ተጠቃሚ ልትሆኑ ትችላላችሁ። እሱን ኦሪጂናል ይሁን ፌክ ይሁን በምን መለየት ትችላላችሁ? ለምሳሌ ገና ልትገዙ ስትሉ አዲስ ስልክ ልትገዙ ስትሉ በዚህ ማወቅ ትችላላችሁ ማለት ነው። ስልኩ ውስጥ ምንም ባትሪ ሳታስገቡ ላይ በተለጠፈው ቁጥር ብቻ ማለት ነው። እሱን አሊያም ደግሞ ገዝታችሁ ከሆነ ወይንም ከሰው ልትገዙ ከሆነ ስልኩ እንዴት አድርጋችሁ መለየት ትችላላችሁ የሚለውን አሳይቻችሁ እዚህ ላይ ያለ ማለት ጽሁፉን ከዚህ ማለት ትችላላችሁ። ሌላ ደግሞ ስልካችን ሩት ነው ሩት ሆኗል ሲባል ምን ማለት ነው? ስለዚህ ይሄን እዚህ ጋር ጥቅም ጉዳት አለ እንዴት ሩት ማድረግ እንደሚቻል ይሄን አለ ማለት ነው። ከዚህ ጋር ማየት ትችላላችሁ ማለት ነው። ሌላው እንግዲህ ደግሞ ስልክ ጠፍቶብን ሊሆን ይችላል ተሰርቆ ሊሆን ይችላል እሱን እንዴት ማግኘት እንችላለን የሚለውን እናያለን ማለት ነው። ለምሳሌ ሌላ ፖሊስ ጣቢያ ምናምን ከመሄድ በሰው ምናምን ከመጠየቅ አዲስ ከመግዛት ልክ በዚህ ላይ በደንብ ማብራሪያ አለ ክሊር የሆነ ማብራሪያ አለ እዚህኛው ላይ ማየት ትችላላችሁ ማለት ነው። ሌላው ደግሞ እንግዲህ ቪፒኤን ምንድነው? ቨርቹዋል ፕራይቬት ኔትወርክ ምንድነው የሚለውን እዚህ ላይ ጽሁፍ አለ። ሌላው ደግሞ እዚህ ላይ በጣም ደስ የሚሉ ጽሁፎች አሉ ማለት ነው። ቴሌግራም ላይ ያለቀኳቸው ማለት ነው። ስለዚህ ከዚህ ጋር ጆይን አድርጋችሁ ዲስክሪፕሽን ቦክስ ላይ ሊንኩ አለ እሱ ጋር ተቀላቀሉና ማየት ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ እንደዛው እንዳልኳችሁ ፓርት 2 ነው የሚቀጥለው ዲቨሎፐር ኦፕሽን ላይ ነበር ያቆምነው ግን መጨረሻ ላይ ያሳያችኋል እዚህ ጋር ስፕሊት ስክሪን የሚለውን አሳያችኋቸው ማለት ነው። እሱን እንዴት አድርገን አሁን በደንብ ክሊር ለማድረግ ያህል እንዴት አድርጌ እንደማሳያችሁ ላሳያችሁ ማለት ነው። አሁን እንዴት አድርጋችሁ መጠቀም እንዳለባችሁ አሳያችኋለሁ ማለት ነው። እሺ ለምሳሌ አሁን እኔ አሁን ለምሳሌ ተማሪ ነኝ ልክ እንደኔ ብዙ አብዛኞቻችሁ ተማሪ ልትሆኑ ትችላላችሁ ማለት ነው። አሊያም ደግሞ ቪዲዮ በቃ ማንኛውም ነገር ሁለቶችን አፕሊኬሽን በአንድ ቦታ ላይ መጠቀም እንደምንችል ባለፈው ትንሽ ሃይላይት አሳያችኋለሁ ማለት ነው። አሁን በደንብ አሳያችኋለሁ ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ እኔ እዚህ ጋር ኖት አለ እዚህ ጋር ለምሳሌ ኖት እያነበብኩ ነው እንበል የሆነ ጽሁፍ አለ እሱን እያነበብኩ ነው እንበልና ላሳያችሁ። እዚህ ጋር አለ ለምሳሌ ይሄን እያነበብኩ እንዳለ ሌላ ነገር መጠቀም ብፈልግ እንዴት እንደምንጠቀም ላሳያችሁ ማለት ነው። እዚህ ጋር ኖት እዚህ ሪሰንት ባሩን እናወጣለን ማለት ነው። ከዛ ተጭነን እንዘዋለን ማለት ነው። እዚህ ጋር ይቅርታ እዚህ ጋር ተጭነን እንዘዋለን ማለት ነው። ልክ ተጭነን እንደያዝነው እንደዚህ ይመጣልና ማለት ነው። ከዛ እዚህ ጋር ለምሳሌ እኔ እዚህ ጋር ፋይል ኤክስፕሎረር አለ ከዚህ ጋር ይሄኛውን መርጣለሁ ማለት ነው። እዚህ ጋር ሎድ አድርጎ ሲጨርስ እንጠብቀዋለን ማለት ነው። ልክ ከዚህ ላይ ደግሞ ሌላ መጠቀም እንችላለን ማለት ነው። ከዚህ ጋር ለምሳሌ አሁን እዚህ ጋር እኔ ለምሳሌ ነው ሁለት ኖት በአንዴ ማንበብ እንግዲህ በጣም የሚገርም ፌቸር ነው ያለው። ልክ እዚህ ጋር ሌላ ኖት ነው እዚህ ጋር ሌላ ኖት ነው ማለት ነው። ልክ እንደዚህ አድርገን መጠቀም እንችላለን ማለት ነው። ልክ እንደዚህ አድርገን ማለት ነው። ሌላ ለየብቻ ሁለቱን ተጠቀሙበት ትወዱታላችሁ። ሌላው እንግዲህ ምንድነው እዚህ ላይ ማሳያችሁ ነገር ምንድነው? ልክ እንደዚህ እንደዘጋ ነው ወደ ነበርንበት መመለስ ከፈለግን እዚህ ጋር አንዴ ተጭነን ነው እዚህ ላይ ነው የምንነካው። ግን እንደዚህ ሁለቴም ከማድረግ በአንዴ ለማውጣት ምን እናደርጋለን? እዚህ ጋር ይሄ ሂስትሪ የምናወጣበትን በተም ሁለቴ ደብል እንጫወታለን ማለት ነው። ደብል ክሊክ እናደርጋለን ልክ እንደዚህ ልክ ባንዴ ይመጣልና ማለት ነው። ልክ ባንዴ ይከፍታል ማለት ነው። ልክ እንደዛ አድርጋችሁ መጠቀም ትችላላችሁ። እሺ አሁን ዛሬ ዲቨሎፐር ኦፕሽን የሚለው ላይ ነው የምንጠቀም እሱን ላሳያችሁ ማለት ነው።